بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. مرت سو بلو مالت ترو سو بلو مالت الله يديمون أرزمو أكو يتر سيابك بزيا بتسدو الدل دمو بزو ملكام سرائسا يهو بابريكا ميت كام استوكا الصلاة وچين يسجد يلما مستوكا دام استوكا كرمدان بفيتنا رمدان كقبابو على هوت انت ملكتوات يسو لي دمو سو ميادرقو ኢልሙን እየጨመረ ከጌታው ጋር እየተቀራረበ መሄድ ስላለበት ነው። ሰዎች ዛሬ ላይ እውነተኛ ማንነት ይዘው ለመገኘት ትናንት የሚያልሙት ህልምና የሚያስቡት ሳቤ የዛሬ ማንነታቸው መገለጫ። بسم الله الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن اهتدى بهديه واقتفى بأثره إلى يوم الدين. ثم أما بعد، أحييكم بتحية الإسلام الخالدة، تحية أهل دار الجنة في الجنة، قائلا السلام عليكم ورحمة الله وبركاته. إن شاء الله زاري يا الله سبحانه وتعالى فقادك هنا يمن النقاق ربة رئيس الاستقامة في الدين يميلي هنا بدين لاي بإسلام لاي قد مالتنا بإسلام لاي مزمعات يميلي هنا المالتنا. الله سبحانه وتعالى يسول جن فترة سيابك يفتر اللتن علامة من اندهنا أساوك وتعالى يام من دنو السن انديام الكتر الله سبحانه وتعالى انديام الكو يتفتر مهونون بقرآن است الله بتككل نغرونا وما خلقت الجن والانس الا ليعبدون يسول جنم يهون جنوچن انين اندياملكوني انجي الفطركواچوم يلال الله سبحانه وتعالى. الله سبحانه وتعالى اسون اندنا ملكو سيفطرن بغيزياوينت ايدلم بقطعينت استقامه ادرغن صنتن اسكن موت درس اندنا ملكو نو الله سبحانه وتعالى يفطر. ይህንንም ደግሞ በቁርአን ውስጥ እሱ ራሱ አላህ ነግሮናል ወአዕቡድ ረበከ ሐታ ያእቲየከል የቂን ብሎ ማለት ነው። ጌታህን ተገዛው አምልከው ሐታ ያእቲየከል የቂን ሞት እስኪመጣ ድረስ ማለት ነው። አልየቂን ቢማዕና في هذه الآية الموت ሞት እስኪመጣ ድረስ አላህን ሱብሃነሁ ወተዓላ በጽናት ቀጥ ብለህ ወደ ግራና ወደ ቀኝ ሳትዞር በዱንያ ጥቅማ ጥቅም ምንም እንትን ሳትል በስሜት ሳትታለል ቀጥታ አላህን ሱብሃነሁ ወተዓላ አምልከው እስከመቼ ድረስ? እስከሞት ድረስ። ስለዚህ አላህ የፈጠረን ለዓላማ ነው። ያንን ዓላማ ደግሞ እንድንፈጽም የሚፈልገው እስከሞት ድረስ በጽናት ማለት ነው። የፈጠረልን ዓላማ እሱን መገዛት ነው። እሱን መገዛትን ደግሞ እንድንፈጽም የሚፈልገው አላህ እስከሞት ድረስ ነው ማለት ነው። ስለዚህ ኢስቲቃማ በጣም ከፍተኛ የሆነ ትኩረት ልንሰጠው የሚገባ ጉዳይ ነው ማለት ነው። አንድ ሰው ኢስቲቃማ ከሌለው እንደምንድነው ሁሉ ነገር ያሟላች አዲስ ሞዴል የሆነች መኪና ኖራ ጎማ እንደሌላት ማለት ነው። ሁሉ ነገር አሟልታለች። ሞተሩም አዲስ ነው፣ ሞዴሉም አዲስ ነው። ውብ የሆነች መኪና ናት። ከፍተኛ የሆነ ገንዘብ ወጥቶባታል። ነገር ግን ጎማ የላት። ይቺ መኪና መኪና ባረበኛውን መኪና ምንድነው የሚባለው? ሰያራ ይባላል። ሰያራ ሰያራ ማለት ምን ማለት ነው? የምትንቀሳቀስ የምትሄድ ማለት ነው። ሄያጅ ማለት ነው ሰያራ ማለት። ሽፋ የመኪናው ስም ራሱ ምን ሆነ? ሄያጅ ማለት ነው። ማሽን ማለትም ራሱ የሚንቀሳቀስ ነገር ማለት ነው አይደለም? ሄያጅ ልክ ጎማው ሲሆን መኪናው ቋሚ ትሆናለች ማለት ነው። የመኪና ስም ራሱ ታጣለች። ዝም ብሎ የተቀመጠ ቆርቆሮ ይሆናል ማለት ነው። ዲንም ማለት ነው ኢስቲቃማ ከሌለ ምንም ዋጋ የለውም ማለት ነው። የግድ ምን ያስፈልጋል? ኢስቲቃማ ያስፈልጋል። ኢስቲቃማ ሲኖር እስላሙ፣ ኢስቲቃማ ሲኖር ኢማኑ፣ ኢስቲቃማ ሲኖር ኢህሳኑ የሚፈልግበትን ነገር ያስገኛል። አንድ ባሪያን ከጀሃነም አርቆ ወዴት ያስገባዋል? ወደ ጀነት እንዲገባ ያደርጋል። በዱንያ ላይ ያለው ህይወቱ የተስተካከለ እንዲሆን ያደርጋልና ይሄ ኢስቲቃማ በጣም ወሳኝ የሆነ ነገር ነው። ስለዚህ ምን ማለት ነው ኢስቲቃማ ማለት ከተባለ الاستقامه هي سلوك الصراط المستقيم
سلوك الصراط الذي يوصل إلى الله عز وجل ودى الله سبحانه وتعالى يميا درس من قد مكة المالت استقامة مالت والمداومة عليها مالت بزي على يمدقمو من مالت مسنات من إبالة الاستقامة إبالة اهدينا الصراط المستقيم إن لنار القرآن است فاتحه اللي بيك أنو فرض صلاة بمنسة بتجيزي أسرى سوات جيزي من إن لالا كأتتنيون من قد مران بلال إن لالا نمالت استقامة مالت الله سبحانه وتعالى يكلكلون بمكلكل الله سبحانه وتعالى يعززون بمتعزز مزنات مالت الله يكلكلون بمكلكل الله يعززون بمتعزز مزنات استقامة يبال ليلة ويستقامة ترقوم دقمو من دنو مداومة الصراط الموصل إلى الله عز وجل من غير ميل عن يمين وشمال يا الله سبحانه وتعالى تككلن يا يهونا مسمر ودقرام يهون ودك أن سايزور أندسو يانن مكة الاستقامة يبال المال هي الله سبحانه وتعالى بقرآن وست ياسك أمتو نبي صلى الله عليه وسلم دقمو عنده بحديثات شو ياسك أمتو تن معنى يميزن استقامة بوستو كهولت تسنفج يراك أهونو الناقن يوالن عندن يو تسنف غلوونو دنبر مالف وهولتن يو تسنف دمو تقصيرنو عندن سرا أقوادلو كمسرات استقامة يمي بالون قدي من دنو لمسالي بصلاة لا عندسو مستقيم نو مالت من مالت نو غلو وستم ما يقبع اندقنا دمو بصلاة لا تقصير عادرك لمسالي بصلاة لا غلو وست ما قبعت مالت من مالت نو كتب على سرا منا من يتونا مسجد كتشلال سالة اللي متوابك قلت سنو مسجد كتشلال سرا منا من تتوى اي سرا سلازي سلمي بلاو سلبيت كيرايو سلمنا ليلا سويت أيك على ماله إيه من دنا هلوهلو دمبر ماله الله ماله ززبت بزي قد دايلا ماله عند سو مسجد كتشوله صلاة لما كتاتل وعبادة لما رك ذكر لما درك عصبو بزي لا لما سمعت بلو مسجد بتشا كتشبي وتو تف تف بلو سرتو يهونا نجر يراس راسونم لما شال بيت سوونم لما استدار لإسلام يمياس فلقة ويونا دقوما كجنزوم كأوكاتهم لما استث يمياس كلا النجار بما يفلق بتش أباجوني تزم بلو كتشبي هي كاستقامة وجهنا يما يفلق عند استقامة أنا وما بتك أراني ودمو يا ما قادل هني توجه يتعزز بتش النجار بتجبيه على مسرات كزيم يراك النجار من استقامة لما ساري صلاة بتملكة سويو سراي سارة تمرتي مارا يتلاقيوا على في النت بوتاوش لين يعلو واللي جزء صلاة قل يميمت أو تأخرون زجيتون يميمت صلاة يهم كاستقامة مسمر من يوانا يوطانو مالف استقامة سيبال من دنو كدمبر مالفنا يتعززنا النجر بتجبيو ملكو كعلى مسرات مراق مالف سلذي استقامة من يوانا المالفنا كصلاة مسالة أنصار سنة صلاة وقت بمدرس بس ساعات ساعات وان تبقوا مسجد ممتاز صلاة سيجرس يمي أدرقون ذكر أدرقو دعاون أدرقو سيابك آدم ودسرا من كساك اسمالت إهنن هلقي زي مارك إهنن هلقي زي من مالت ما تقبر مالت هلقي زي ما تقبر إهنن نقر الزيقى سراون ما يتو يا الله حق سيمات آدم يا الله حق من آيلم أقوات دلم مالت حتى تودا الله سبحانه وتعالى بيتي متال يهنم بسمات يزو مكتال عندن دغيزي كاستقامه مسمر يمياسوطاو نغير يمتال لمثالي يا دنيا بوداي بتام يمياغواغوابت نيتا سيمتا صلاتون توت يادرغا وديت ييدا يمتال ودا دنياو يمتا يتالله يتالله كزي بالا بسلات لاي قط مالت بتعززو ملكو ساعتون طبقو مسجدن من يلال ياستواوال مالت سلازي استقامه سيبال الله سبحانه وتعالى بعززه نجر لايك أتمالت يكلكلو النجر مكلكل بزيلاي دمبرم على مالف على ما قادر مالف استقامة ميبال الله عززه النتازز على يكلكلو النكلكل على بزيلاي دمبرم ما نالف
በዚህ ላይ ደግሞ ምን አንለም አናጓድልም የአላህን ሱብሃነሁ ወተዓላ ተዓዛዝ ማለት ነው። ለምሳሌ ጾምን እንሰል በጾም ላይ ኢስቲቃማ ማለት ምን ማለት ነው? የፈርድ ጾም ከሆነ ጾሙን ይጾማል ሲመጣ በታዘዘው ስርዓት ማለት ነው ይጾማል። ከዚያ በኋላ በዚያ ጾም ላይ ይያለ ጾሙን ሊያስጨርስ የማይችል ለምሳሌ በሽታ መጣበት ያ በሽታ ደግሞ ለሌላ ህመም እንደገና ሚዳርግ ነው ካላፈጠረና ካልጾመ ማለት አይ አፈጥራለሁ ብሎ ማፍጠር ይሄ ኢስቲቃማ ይባላል። ለምን አሞታል ቢቀጥል ሌላ ጉዳት ሊያደርስም ያ ጉዳት ከደረሰ ደግሞ በቀጣይ የሚመጣውን ጾም ለመጾም የማይችል ሌላ የጤና እክል ሊገጥመው ነው። ስለዚህ ይበላ ከረመዳን በኋላ ያቺ የበላባትን ነገር ምን ያደርጋል መልሶ ይክሳተ። ይሄ ትክክለኛ የኢስቲቃማ መስመር። በዚህ ላይ ድንበር ማለፍ ምንድነው አልፈታም ብሎ ዝም ብሎ ይሄዳ በዚህ ምክንያት ቢሞት ይጠየቃል በዚህ ምክንያት ሌላ አደጋ ላይ ቢወድቅ ማለት ነው አላህ Subhanahu Wa Ta'ala ይጠይቀዋል ለምን ራስህን ነፍስህን ወደ አደጋ ላይ ጣልክ ብሎ ማለት ነው። አላህ Subhanahu Wa Ta'ala በሽተኛ ሲሆን ወይም ምን ሲሆን ፈቅዶለታል አላህ የፈቀደውን ነገር ምን አለ ማለት ነው አልፈጸመም አለፈ ተላለፈ አላህ የፈቀደለትን ነገር ማለት ነው። ኢስቲቃማ የሚባለው ነገር አላህ ካዘዘው ትእዛዝም አለማፈንገጥ አላህ የከለከለውን ነገር አለመፈጸም አላህ Subhanahu Wa Ta'ala ያዘዘውን ነገር ደግሞ ስንፈጽም ድንበር አለማለፍ እና አለማጓደል ማለት ነው የሚለው ይህንን ይዛል ማለት ነው። እንግዲህ ኢስቲቃማ የሚባለው በዚህ አይነት ሁኔታ ከሆነ ሁሉ ጊዜም ዘውታሪ በሆነ መልኩ ወደ አላህ Subhanahu Wa Ta'ala እንድንጓዝ የሚያደርግ ነው ማለት አልሙእሚኑ ሙጣለበቱ ቢልኢስቲቃማቲ ዳኢም ወለዳሊከ ይስአሉሁ ረብሁ ዐዘ ወጀል في ይስአሉ ረብሁ ዐዘ ወጀል في كل ركعه من صلاته ኢስቲቃማ የሚባለው ነገር አላህ Subhanahu Wa Ta'ala አንድ ባሪያን ያዘዘበትና ሁሉ ጊዜ መስከ ህይወቱ ፍጻሜ ድረስ ቀጥ እንዲልበት ያደረገው ጉዳይ በመሆኑ ምክንያት አንድ ሰው ሰላትን በሚሰግድ ጊዜ ሁሌ አላህን ይለምናል። ምን ብሎ ኢህዲና ሲራጣ አልሙስተቂም ቀጥተኛው መንገድ አንተ ምራን ብሎ አላህን Subhanahu Wa Ta'ala ይለምነዋል ማለት ነው። ولما كان من طبيعه الانسان انه قد يقصر في فعل المأمور او اجتناب المحظور وهذا خروج عن الاستقامه ارشده الشرع الى ما يعيده لطريقه الاستقامه يسول اجك بتفطرو سميتال بتفطرو لبو يغلبابطال عند غزي يدستال عند غزي يكف عند غزي يامنال عند غزي يكد عند غزي دغمو بتام بكفتنيا نشاط بكفتنيا يهونا منقاقات لا يهونال ليلى غزي دغمو كفتنيا يهونا دبرتو است يغاب ይህ የሰው ልጅ ተፈጥሯዊ ባህሪ ከስቲቃማ መስመር የሚያወጣ ስለሆነ አላህ Subhanahu Wa Ta'ala ይሄንን ከግምት ውስጥ አስገብቶ በስቲቃማ ያዘዘ ሲያበቃ ከዚያ በኋላ ደግሞ ኢስቲግፋር እንድናደርግ አዘዘ። ምን አለ አላህ Subhanahu فاستقيموا إليه واستغفروه فاستقيموا إليه ወደ አላህ Subhanahu Wa Ta'ala ቀጥ በሉ እሱን በማምለክ ላይ ቀጥ በሉ እሱን በመታዘዝ ላይ ቀጥ በሉ እሱ የከለከላችሁን በመከልከል ላይ ቀጥ በሉ አለ። ነገር ግን ሰውናችሁና አንዳንድ ጊዜ ከመንገድ ልትወጡ ትችላላችሁ አንዳንድ ጊዜ ልትንዳለጡ ትችላላችሁ አንዳንድ ጊዜ ስሜታችሁ ሊያሸንፋችሁ ይችላል አንዳንድ ጊዜ ዱንያ ልትበልጥባችሁ ትችላለች አንዳንድ ጊዜ ስልጣን ሊያታልላችሁ ይችላል ቀጥ በሉ መጀመሪያ ብሎ አዘዘ። እንደዚህ አይነት ጉዳይ ግን ሲያጋጥማችሁ فاستقيموا إليه واستغفروه الله عندما ما هرتا تأيكوتا الله اللي قزي بسو مسمر قد اندن اللي يفلقا سيد عندقمو كالله مسمر اندن وطا تفلقا يفلقا نفسيام كالله مسمر اندن وطا تفلقا لك سميتاتشن كالله مسمر اندن وطا يقوتا قوتانا الله Subhanahu Wa Ta'ala رقمو زيدا استقامة درقو بلو عزو سيابكا ነፍስያችሁ ወይም ስሜት ወይንም ደግሞ ሰይጣን አጥቷላችሁ መስመርን ካላቃችሁ ከለቀቃችሁ ግን فاستغفروا يا الله ማረን እኛ ያንተ ባሮችን ስሜት አሸንፎኝ ካንተ መስመር ወጥቻለሁ ስልጣን አሸንፎኝ ካንተ መስመር ወጥቻለሁ ዱንያ አጣላኝ ካንተ መስመር ወጥቻለሁ ማረኝ يا الله ወደ ቀድሞው መንገዴ
ወደ ትክክለኛው መንገድ አንተ መልሰኝ ብላችሁ አላህን ለምኑት አለ ማለት። ስለዚህ አላህ ቀጥ በሉ ብሎ ሲያዘ እንዳትሳሳቱ ማለት አይደል? ግልጽ ነው? አላህ ቀጥ በሉ ብሎ ሲያዘ እንዳትሳሳቱ ማለት አይደል? ለምን? የሰው ልጅ ከስተት ስለማይነጻ ማለት ነው። ስተትን ስለሚሰራ የሰው ልጅ ማለት ነው። እነዚህ ሁለቱ ነገሮች ምን እንዳይሉ ተቃራኒ እንዳይሆኑብን አላህ ኢስቲቃማ አድርጋችሁ ቀጥ በሉ ጽኑ ብሏል። እና የሆነ ወቅት ላይ በሆነ ምክንያት ከተንሸራተትኩኝና ከተሳሳትኩኝ በቃ ያአላህን ሱብሃነሁ ወተዓላ ተዛዝ ነቀፍ ያለሁኝና በቃ ነኝ ጀሃነም ነኝ ብለን ተስፋ እንዳንቆርጥ ማለት ነው። ልክ ቁርአን ላይ ምን እንደሚለው ቁል ያ ኢባዲየ الذين اسرفوا على انفسهم لا تقنطوا من رحمه الله ان الله يغفر الذنوب جميعا. እናንተ በድንበራ በነፍሶቻችሁ ላይ ድንበር የተላለፋችሁ ጌስ ባሮቼ ሆይ ከስቲቃማ ከጽናት መስመር ያፈነገጣችሁ የሆናችሁ ባሮቼ ሆይ لا تقنطوا من رحمة الله كالله سبحانه وتعالى رحمة كالله سبحانه وتعالى إذنة تسفان أتقرطوا إن الله يغفر الذنوب جميعا الله سبحانه وتعالى ወንጀልን አንድም ሳያስቀር በሙሉ ማረን እስካላችሁ ድረስ አላህ ሱብሃነሁ ወተዓላ ይመራችኋል ብሎ በቁርአን ውስጥ አላህ ሱብሃነሁ ወተዓላ ይነግረናል ማለት ነው። አላህ የሰው ልጅን ባህሪ ያውቃል። ሰውን የፈጠረው ማን? አላህ ሱብሃነሁ ወተዓላ። ስለዚህ አላህ የሚያዘን ነገር ከኛ አቅማችን በላይ የሆነ ነገር አይደለም ማለት ነው። እንደውም በሌላ ሐዲስ ምን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም لو لم تذنبوا لذهب الله بكم እናንተ እኮ አላህን ሱብሃነሁ ወተዓላ አመጻችሁት ከዚያ በኋላ ያ አላህ አንተ ማረን ብላችሁ ልባችሁ ስብር ብሎ እሱ ፊት ተናንሳችሁ የማትዋደቁ ቢሆን ኖሮ አላህ እናንተን ያጠፋና ሌሎች ሰዎችን ያመጣ ነበር። አንድ ሰው ሆም ብሎ አስቦና አልሞ አቅዶ ወንጀል መስራት የለበትም። አላህ ይመረኛል ብሎ ወንጀል መስራት የለበትም። ግልጽ ነው? አላህ ይመረኛል ብሎ ወንጀል መስራት የለበትም። አላህ ሱብሃነሁ ወተዓላ ማሃሪ መሆኑን ግን ማወቅ አለበት። በተለያየ ምክንያት ወንጀል በሚሰራበት ጊዜ አላህ እንደሚመረው ማወቅ አለበት ማለት ነው። ለምንድን ነው ያአላህ ሱብሃነሁ ወተዓላ ከስሞቹ መካከል በእያንዳንዱ ሱራ ምን ቢስሚላሂ الرحማን الرحيم እንላለና ቢስሚላሂ الرحማን الرحيم እጅግ በጣም አዛኝና ሩህሩህ በሆነው ጌታ በአላህ ሱብሃነሁ ወተዓላ ስም እንጀምራለን ማለት ነው። ቁርአን ስንቀራው ቁርአን መቅራቴን እንጀምራለሁ፣ ስንበላ ይሄንን ምግብ በዚህ ስም እንጀምራለሁ ማለት ነው። አርህማን የሚለው ስሙ ምንድነው? ለሁሉም የሚያዝን ማለት ነው። ለደረቁም ለርጥቡም ለሙስሊሙም ለካፊሩም የሚያዝን ጌታ ማለት ነው። ለሰማይም ለምድሩም የሚያዝን ጌታ ማለት ነው። ሁሉንም የሚያዝን ጌታ ነው አላህ ሱብሃነሁ ወተዓላ። እንደዚህ አይነት የሆነ ጌታ እንዳለ አውቀህ ወንጀል እንኳን ብትሰራ ከስቲቃማ መስመር እንኳን ብትወጣ ወደ አላህ ሱብሃነሁ ወተዓላ ተመለስ የሚለውን ነገር የሚያሳይ ነው ማለት ነው። ስለዚህ አንድ ባሪያ ሁሉ ጊዜ ይሄንን ማዕና በምን ውስጥ ማስገባት አለበት? በአእምሮ ውስጥ ማስገባት አለበት ማለት ነው። አላህ ሱብሃነሁ ወተዓላ በጣም አዛኝ የሆነ ጌታ ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ውስጥ ምን አሉ? አንድ ቀን ሰሃቦች እንዲተሰብስበው ባለበት የሆነ ጦር ምናምን ነበር። ከዚያ በዚያ ጦር ውስጥ ልጄ የሆነ አደጋ እንዳይደርስበት ብላ አንዲት እናት ከቤቷ እየሮጠች ወጣችና ሰላም ከሆነችበት ቤት አንድ ሰው የሆነ ረብሻ ሲነሳ እዚህም እዚህም ቶክስ ምናምን ሲፈጠር ቀስት የሚወረወርበት ቦታ ላይ ጥይት ያለበት ቦታ ላይ አይወጣማ፣ ወደ ቤቱ ነው የሚሄደው ሰው። እሷ ግን ልጇ ውጪ ስለሆነ ከቤቷ ወጣች። እናት ለልጇ ያላት ፍቅር ለልጇ ያላት አዘኔታ ራሷን እንድትጠብቅ ቤት እንድትቆይ አላደረጋት፣ ወጣች። ከዚያ በኋላ ልጇን ስታገኘው አነሳችሁና ቶሎ ወደ ደረቷ አስጠግታ ጡት አጠባችሁ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ክስተት ሲያዩ ለሰሃቦቻቸው ምን አሉ? ይህቺ ሴት ልጇን እሳት ውስጥ ጣይ ብትባል ትጥላለች ወይ ብለው ጠየቋት። ከዚያ ሰሃቦቹ ምን አሉ? በፍጹም አታደርገውም አሉ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ለላሁ አርሐሙ ቢዒባዲሂ ሚን ሃዚሂ ቢወለዲሃ፣
አላህ ሱብሃነሁ ወተዓላ እቺ ሴት ለልጇ ከመታዝነው የበለጠ አላህ ለባሮቹ ያዝናል። አንድ እናት ልጇ ይፈልገ ጥፋት ቢያጠፋ ማለት ነው ታዝናለች፣ ትወዳለች፣ ለቤቷ ሲመጣ ታስገባዋለች። ያንን ጥፋት አትወድም፣ ነገር ግን ልጇን ትወዳለች። አላህ ሱብሃነሁ ወተዓላ የባሮቹን ጥፋት እሱ ያዘዛቸውን ትእዛዝ መንቀፋቸው የከለከለውን ነገር መስራታቸውን አይወድም፣ ባሮቹን ይወዳል። አላህ ሱብሃነሁ ወተዓላ ለባሮቹ ያዝንላቸው። በተለይ ደግሞ ለሙእሚኖች وكان بالمؤمنين رحيما ለየት ያለ እዝነት አለው አላህ ሱብሃነሁ ወተዓላ ለአማኞች ማለት ነው። ስለዚህ ኢስቲቃማ የሚለው ነገር ሲመጣ በፍጹም አላህን ሱብሃነሁ ወተዓላ እሱ ካዘዛችሁ መስመር ሳትወጡ የከለከላችሁን ሳትፈጽሙ አላህን ቀጥ ብላችሁ ታዘዙ ማለት ነው። ነገር ግን አትሳሳቱ ማለት አይደል። ስትሳሳቱ ግን ቶሎ በቅርብ ወደ አላህ ተመለሱ ማለት ነው። በቅርብ ወደ አላህ ተመለሱ። አንድ ሰው ትንሽም ወንጀል ይስራ ትልቅም ወንጀል ይስራ በቅርብ ኢስቲግፋር አድርጎ ወደ አላህ ሱብሃነሁ ወተዓላ ከተመለሰ ይህ ሰው ሙስተቂም የሆነ ጽናት ያለው አላህን ሱብሃነሁ ወተዓላ በማምለክ ላይ ያለ ሰው ነው ማለት ነው። እና ኢስቲቃማ የሚባለው ነገር በጣም ከፍተኛ የሆነ ትርጉም ያለው ነው ማለት ነው። ስለዚህ ኢስቲቃማና ኢስቲግፋር ማድረግ አንድ ላይ በቁርአን ውስጥ የመጣበት ማዕናና ትርጉም በሐዲስ ውስጥም ደግሞ እናገኘዋለን። ቀጥ በሉ ሲባል ስትሳሳቱ ኢስቲግፋር አድርጋችሁ ተመለሱ ማለት ነው። በመጀመሪያ ደረጃ አላህ ያዘዘውን መፈጸም የከለከለውን መከልከል፣ በሁለተኛ ደረጃ ስተት ሲሰራ ከመስመሩ ሲወጣ ኢስቲግፋር አድርጎ ወደ አላህ መመለስ፣ ሁለቱም ነው ኢስቲቃማ የሚባለው። ሁለቱም ምን ይባላል? ኢስቲቃማ ይባላል ማለት ነው። ይህንን ደግሞ በሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠውታል። ምን አሉት? ለአንድ ሰሃባቸው ሲመክሩት ኢተቂላህ ሐይሱማ ኩንት፣ የትም ቦታ ብትሆን አላህን ፍራ አሉት። ኢተቂላህ ሐይሱማ ኩንት ወአትቢ ሰይአተ ልሐሰነተ ተምሑሃ ወኻሊቅ ናሰ ቢኹሉቅን ሐሰን። አላህን የትም ቦታ ብትሆን ፍራ፣ መጥፎ ስራህን ደግሞ መልካም ስራን አስከትለው መጥፎ ስራህን ያብስልሃል። ከሰዎች ጋር ደግሞ በመልካም ስነ ምግባር ተኗሯሯቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሶስት ነገር ነገሩት። ሶስቱም በትዕዛዛዊ መልኩ ነው የቀረቡት። አንደኛው ኢተቂላህ ሐይሱማ ኩንት፣ የትም ቦታ ብትሆን አላህን ፍራ። መስጊድ ውስጥ ስትሆን አላህን ፍራ፣ ቀበሌ ሊቀመንበር ስትሆን አላህን ፍራ፣ ጠቅላይ ሚኒስቴር ቢሮ የሆነ ኃላፊነት ሲሰጠ አላህን ፍራ፣ የአይታሞች ገንዘብ እጅ ላይ ሲቀመጥ አላህን ፍራ፣ አንድ ነጋዴ የቢሮ ሰራተኛ አድርጎ ሲቀጥር፣ የሂሳብ ሰራተኛ አድርጎ ሲቀጥር አላህን ፍራ፣ ትምህርት ቤት ውስጥ አስተማሪ የሆነ ስትቀጠር አላህን ሱብሃነሁ ወተዓላ ፍራ። የትኛውንም ስራ ብትሰራ አላህን ፍራ ማለት ነው። በተገቢው መልኩ ስራ ማለት ነው። ሚኒስትሮም ብትሆን አላህን ሱብሃነሁ ወተዓላ ፈርተ በተገቢው መልኩ ያንን ስራ ስራ ማለት ነው። በየትኛውም ተጨባጭ ሁኔታ በየትኛውም የስራ ዘርፍ ላይ ብትሆን አላህን ፍራ ማለት ነው። ኢተቂላህ ሐይሱማ ኩንት፣ የትም ቦታ ላይ ብትሆን አላህን ሱብሃነሁ ወተዓላ ፍራ። ለምን? አላህ የሌለበት ቦታ አለን? አላህ የማያይበት ቦታ፣ አላህ የማይከታተልበት ቦታ አለን? አላህ ሁሉም ቦታ ይከታተለናል። አላህ ሁሉም ቦታ የምናደርጋትን እያንዳንዷን ነገር አላህ ሱብሃነሁ ወተዓላ ያውቃል። የትም ቦታ ብትሆን አላህን ሱብሃነሁ ወተዓላ ፍራ። ይሄ እንግዲህ እያዘዘን ነው። ግን ሰው ልጅ መስጊድ ሲሆንና ውጪ ሲሆን ይለያያል። ከሚያከብረው ጓደኛው ጋር ሲሆንና ከሌላ ሰው ጋር ምናምን ሲሆን ይለያያል። አንዳንድ ጊዜ የመስጂድ ሰው ዳዒ ምናምን የሆነ ሰው ጋር ሲሆን ንግግሩን ይቆጥባል፣ ምን ይላል። ትንሽ ደግሞ ወጣ ብሎ ደግሞ ትንሽ ፈታ የሚያደርጉት አንዳንድ ወንጀሎችንም ቢሰራ እንኳን የማይፈራቸው ጓደኞቹ ጋር ሲሆን ደግሞ በንግግሩ ማለፍ ይላል፣ በአንዳንድ ነገሮችም ሰረቅ ያደርጋል። እንደዚህ አለ አይደል? ለዚህ ነው ጓደኛ ስትመርጥ መጥፎ ስራ እሱ ጋር ሆነህ ለመስራት የሚያሳፍር ጓደኛ መረጥ። መጥፎ ስራ እሱ ጋር ሆነህ ለመስራት የማያሳፍርና ምንም አይነት ነገር የማይመስል ጓደኛን ጓደኛ አድርገህ አትያዝ ይባል። አያችሁ ክብደቱ? አንዳንድ ጓደኛ አጠገብ ይሆንና እሱ ባለበትማ እንደዚህ ነገር አልናገርም ትላል፣ እሱ ባለበትማ አላወናብድም ትላል።
ይሄ ወደ አላህ የሚመራ ጓደኛ እንደዚህ አይነት ጓደኛ አብዛ። አንዳንድ ጓደኞች ደግሞ ምን አለ እሱ ጋር ስትሆን በቃ አላህን ሱብሃነ ወተዓላ መፍራት የአላህን ሱብሃነ ወተዓላ ድንበር መጠበቅ የሚባለው ነገር ተተራሷል አለፍ አለፍ ተላል እሱኮ በጣም አይለኛ ሴቶች ይወዱታል ብሎ ምናምን ላንተ ቦታ የሚሰጥ ከሆነ ሴቶች ባገኘ ቁጥር ተለክፋል እሱኮ አይለኛ ተረበኛ ነው ምናምን የሚለው አላፊ ንግግሮችን ተናገራል እሱኮ ሲነግድ በጣም ከባድ ነው ምናምን እንደምንም ብሎ በዚህም በዚህም ሸውዶ በጣም ብዙ ነገር ያተርፋል ምናምን የሚል ጓደኛ ጋር ምናምን ስትሆን ያንን ጨዋታ ትጫወታለህ ማለት ነው። ሹፍ ሱብሃንአላህ ይሄ በተደጋጋሚ ወንጀል እንድትሰራና ሳታስበው ከአላህ መስመር እንድትወጣ የሚያደርግ ነው ማለት ነው። እንደዚህ አይነት ጓደኛ ናት ያስ እስቲቃማ ሁን በዚህ ሐዲስ መሰረት ምን ማለት ነው ኢተቂላህ ሐይሱ ማ ኩንት አላህን ሱብሃነ ወተዓላ የትም ቦታ ብትሆን እሱን መፍራት ማለት ነው። ከማንም ጋር ብትሆንም ደግሞ አላህን ሱብሃነ ወተዓላ መፍራት እዛ ጋር እንዴት ነው ከሰው ጋር ሆኖ ሀያ ያዘው አፈረ የሚባለው ነገር ከኢማን ነው የሚቆጠር። አንዳንድ ሰው እንዴት ሰው አፍረ ወንጀል እንዴት ትሰራለህ ምናምን የሚባል ነገር ሰምቶ የሚያፍረው ጓደኛው ፊት እንዴ አላህን ያላፈርኩ እሱን ለምን አፍራለሁ ብሎ ወንጀል ቢሰራ ከኢማን ይወጣ። ጓደኛውን አፍሮ ደግሞ ያንን ወንጀል ቢተው ኢማን ግልጽ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አንዴ አንድ ሰው ሌላኛውን ምን ይለዋል ስለ ሀያ ለምን ይሄን ያህል እንደዚህ ታፍራለህ? ሀያ የሚለው በአማርኛ ሲተረጎም እንግዲህ ይከብዳል። ለምን ታፍራለህ ወይም ለምን ይሉንታ ይዛሃል ምናምን ብሎ እያለ ሲመክረው ነብዩ ሰለላሁ ዐለይሂ ወሰለም ተዋው ሀያ እኮ ከኢማን ነው አሉት። ረሱላህ ሰለላሁ ዐለይሂ ወሰለም ሀያ ማድረግ ከኢማን አባቴ ፊት የሆነ ነገር አልናገርም ማለት ይሄ ለዩልኝ ወይ ለሰው ብሎ የተሰራ ሽርክ አይደለም። የበለጠ አላህ ፊት እንዲያላደርግም የሚለውን ማዕና የበለጠ የሚያስይዝ አንድ ሰው አባቴ ፊት አላደረግም ካለ አላህ ፊት ደግሞ እንዴት የሆነ አስተማሪ ፊት አላደርግም አልናገርም ብሎ አንድ ነገር መተው ከኢማን የሚቆጠር ነው ማለት ነው። ሀያ ይሉንታ መያዝ። ስለዚህ አላህን ሱብሃነ ወተዓላ የትም ቦታ ብትሆን ከማንም ጋር ብትሆን አላህን ሱብሃነ ወተዓላ ፍራ። ይሄ ትእዛዝ ነው። የአላህን ትእዛዝ አክብር። የአላህ የከለከለውን ነገር ተከልከል። ወአትቢ ሰይአት አልሐሰነተ ተምሑሃ። ደግሞ ሰውነህና አንዳንድ ጊዜ በተለያየ ምክንያት ከመስመሩ ልትወጣ ትችላል። የዚያን ጊዜ ደግሞ ቶሎ መልካም ስራ አስቀድም። ያ የተናገርከው መጥፎ ነገር ከሆነ መልካም ነገር ተናገር። መጥፎ ነገር ሰርተህ ከሆነ መልካም ነገር ስራበት። እዚህ ጋር ደግሞ የሰውን ነገር ለምሳሌ ወሰደ፣ አጭበረበረ አደለ? መልካም ስራ አድርግ ማለት ያጭበረበረውን ገንዘብ መመለስ ነው። አንድ ያንን መመለስ ደግሞ የሚችልበት ሁኔታ ከሌለ እዚህ ጋር ሰደቃ ማውጣት። شوفوا سبحان الله ይሄ ትንንሽ ወንጀሎች ሲሆን ሙሉ ለሙሉ ያብሷል። ትልልቅ ወንጀል ሲሆን ደግሞ ምን ያደርጋል? ልክ የሰውየውን ብር ሲመልስ ሙሉ ለሙሉ ጠፋ ማለት ነው። ያንን ብር ሊመልስለት ፈልጎ ሰውየውን ግን አጣው። ምን ያደርጋል? እዚህ ጋር ሰደቃ ሲያወጣ ምን ሲል እዛ ጋር ያለው አንድ ወንጀል ነው። አንድ ሰው አንድ መጥፎ ነገር ሲሰራ አንድ ወንጀል ይጻፍበታል ነው የሚለው ሐዲሷ። ያ ወንጀልም ከመጻፉ በፊት አላህ ሱብሓነሁ ወተዓላ ለሚጽፈው መላእክት ምን ይላል? ቆይ እስኪ አትጻፍ፣ ኢስቲግፋር አድርጎ ወደ አላህ ሊመለስ ስለሚችል ቆይ ይላል። በተለይ ከአላህ ጋር የተያያዘ ከሆነ ማለት ነው። ከሰው ሐቅ ጋር የተያያዘ ከሆነ የሚሰረዘው መቼ ነው? የሰውን ሐቅ ሲመልስ። ከአላህ ጋር የተያያዘውን ወንጀል ግን አላህ ይምሯል፣ ያሰርዝለታል ሳይጻፍ ማለት ነው። ስለዚህ እዛች ጋር ከተጻፈች እንኳን አንድ ወንጀል ያንን ሰው ያግኝቶ ማሰረዝ ካልቻለ እንኳን ያንን ታሳቢ እያደረገ እዚህ ጋር ሰደቃ ሲያወጣ እዚህ ጋር ኸይር ነገር ሲያደርግ አንድ ኸይር ነገር አንድ ሰደቃው በስንት ይጻፋል? በአስር ይጻፋል። ሌላኛውን ሲያደርግ ደግሞ ሌላ አስር ይጻፍለታል። ንያው ደግሞ በጣም ጥርት ያለ ከሆነ በሰባት መቶ ይጻፋል። የበለጠ ከፍተኛ የሆነ ንያ ካለው ደግሞ አላህ በሚያውቀው እጥፍ ድርብ ይጻፍለታል። ከዛ እዚች ጋር ካለችዋ አንድ ወንጀልና እዛ ጋር ተነባብሮ ካለው ሐሰናት ጋር ሲታይ ሚዛኑ የቱ ይገፋል ማለት ነው? ያንኛው እየደፋ ይመጣል ማለት ነው። ስለዚህ አንድ ሰው ከኢስቲቃማ ውስጥ መሆኑ በመጀመሪያ ደረጃ የሚያሳየው ነገር ምንድነው? የአላህን ትእዛዝ ማክበር፣ አላህ የከለከለውን ነገር መከልከል። በሁለተኛ ደረጃ ደግሞ ወንጀል በሚሰራበት ጊዜ መልካም ነገርን ማስቀደም፣ ከመልካም ነገሮች የመጀመሪያው አላህን ኢስቲግፋር መጠየቅ። فاستقيموا إليه واستغفروه ያለው የቁርአን አያ ማለት የመጀመሪያው
ከወንጀል ማበሻ የሚቆጠር መልካም ነገር ያ አላህ ተሳስቻለሁ ያ ረብ ወንጀል ሰርቻለሁ ያ አላህ አንተ ማረኝ ማለት ነው። ከዚያ ሲቀጥል በአፉ የተላለፈውን ነገር ከሆነ ማስተካከል፣ በእጁ የተላለፈውን ነገር ከሆነ መቼም ሄዶ እንደገና መታኝ አይለውማ፣ ሄዶ አፉታ መጠየቅ። አይመታለውም ካለው ቢመታ ይሻላል ለአኼራ ላይ ከሚጻፍበት ማለት ነው። አፉታ ሲጠይቅ ግን ብዙ ሰው አፉታውን ይቀበላል። ብዙ ጊዜ ሄዶ አፉታ መጠየቅ ነው እንጂ የሚከብደው እንደ ትንሽ ሰው ካልሆነ በስተቀር አብዛኛው ሰው አፉታ በሚጠየቅበት ጊዜ ምን ይላል? አፉታውን ይቀበላል ማለት ነው። ስለዚህ ይሄ ሐዲስም የሚያሳየን ልክ እንደ ቁርአኑ ነው ማለት ነው። فاستقيموا إليه واستغفروا ቀጥ ብላችሁ አላህን ታዘዙት፣ አላህ የከለከለውን ተከልከሉ፣ ስትሳሳቱ ደግሞ استغفار አድርጋችሁ ወደ አላህ ተመለሱ።